እንደምን አመጣችሁ ወደ አማን ቲዩብ። አሁን የምንሰራው እንዴት በቴሌግራም ሰብስክራይብ እና ሜምበር እናገኛለን ካላችሁ ይሄን ቪዲዮ እስከ መጨረሻ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር እንዳይረሳ። ወደ ቪዲዮ ወዴት ነው የምትሄዱት? ወደ ቴሌግራም ነው የምትሄዱት። ወደ ቴሌግራም ከሄዳችሁ ሰርች ማድረጊያ ላይ ዩዘሪንግ ፎትቦት ብላችሁ ሰርች አድርጉ። ይኸው እኔ የሰርች ያድርጉት በቀይ መስመር ሰረዝኩት። ይሄን ሰርች አድርጉትና ስታርት በሉት። ከዛም ይሄን ኮድ ይልኳል። ከዛም ይሄን ኮድ በጥንቃቄ ኮፒ አድርጉት። እዚህ ግቡና ይሄን ኮፒ አድርጉት። ይሄን ኮፒ አድርጉት። ሊንክ ኮፒ አድርጉት ነው ጋይስ። ሜምበር